أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن، وإن كنت من قبله لمن الغافلين. አቡ ፒስ ከግብጽ ጠላቶች ጋር በማበር አገሪቷን ችግር ውስጥ ለመክተት በታላቁ ንጉስ አሚናው ቲብ 3ኛና በቤተሰቦቹ ላይ በፈጸመው ከባድ የግድያ ሙከራ ወንጀለኝነቱ ስለተረጋገጠ በአደባባይ እንዲሰቀል ተወስኗል። ወንጀሉን መፈጸሙንም በቃሉ አረጋግጧል። አሟሟቱም የስቃይ ይሆን ዘንድ በስቅላት እንዲሞት ተበይኗል። ገላውም ለሞራ አራት እንዲሆን ከተሰቀለበት ሳይወርድ ይቆያል። በድን አካሉም ቢሆን የጻድቃንን ማረፊያ እንዲቀላቀል አይፈቀድለትም። ዘላለማዊውንም ሕይወት እንዳያይ ተነፍጓል። አይታጠብም፣ አይከፈንም፣ ለዘላለሙ ይጠፋል። ይህ የምታነባው ተራ የንግግር ጋጋታ ከአንዱ አምላኬ አላህ ጋር እንዳልገናኝ ፍጹም አይጋርደኝም። ሰዎችም በመጨቆን ላይ የተገነባው ይህንን እምነታችሁን ክጃለሁ። አሙን የአምላክነት ክብር አይገባውም። አፍህን ዝጋ! ይህ ካድ ምላሱን ቆልፉት። አላህ ብርታቱን እንዲሰጠኝ እለምነዋለሁ። የሞትንም መከራ እችል ዘንድ እገዛውን እጠይቀዋለሁ። አምላካችሁ አሙን እርግማን ይውረድበት። ሞት እርግማኑ ባንተ ላይ ይሁን። እርግማኑ ባንተ ላይ ይሁን። በቤታ አሙን አገልጋዮችና በአኒክማሁ ላይ እርግማን ይውረድ። እርግማኑ ባንተ ይሁን። አቃጥሉት፣ አንተ ካድ ስቀሉት፣ ቆራርጡት። በአሚናው ቲብና በኩቲባር እርግማን ይውረድባቸው። መሰቀል የነበረባቸው ሌሎች እንደሆኑ ነግሬህ ነበር። በጌታችን አመጣ ግዷል፣ ግደሉት። ምንም አትስሙት። ምን አለ አንድ ድል አግኝቼ አንቺንም አንዱን አምላኬን ባሳወቅኩሽ። አንድ ድል ኖሮኝ የአላህን ነቢይ ዩዘርሲፍን ባገናኘሁሽ። እኔ እድለኛ ነኝ፣ ነፃ ስለወጣሁ እኔስ እድለኛ ነኝ። ዩዘርሲፍን ባልቀበለው ኖሮ በአምላኬ ሰገነት ስር አፍሬ የወንጀለኛነት ስሜት ተሰምቶኝ ይኖር ነበር። ፈገግታውን አይተሽዋል?
ፈገግ እያለ ነው። ነገሩ ምንድነው? ለምን ፈገግ አለ? ትልቁን ደረጃ እንደሚጎናጸፍ እየታወቀው ሳይሆን አይቀርም። እንደዛ ይመስለኛል። እኔ አልገባኝም። ምዕራቡ ለሚገኘው የጻድቃን ማረፊያ ላይ ደሰው ትልቅ ደረጃ ያገኛል እንዴ? አንድ ቀን እነዚያን ዑነተኛ ሰረኞች እዚሁ አደባባይ ላይ ሰቀላቸዋል። እነዛ መጽኛ የቤት አሙን አገልጋዮች ለሰሩት ሥራ ቀጣት ያስፈልጋቸዋል። ተንቀሳቀስ። አምላኬ! ዩዘርሲፍ የት ነው? የተከበርከ ዩዘርሲፍ! የፈታው ህልም ተፈጸመ። አቡ ፒስ በአደባባይ ተሰቀለ። አውቄው ነበር። ከንጋት ጀምሮ መልካም እንዲገጥመውና አላህ እንዲቀበለው ስማጸንለት ነበር። አላህ ህዝነቱን ይለግሰው። ቤላሩስን በነጻ ተለቋል። ቀድሞ ይሰራው የነበረው ቦታው ተረክቧል። ህልም እንዴት ይናል ረቂቅ ይሆናል? የነብይነት ማዕረጌና የህልምን ፍቺ ማወቄ እንዲሁ አይደለም። የነገርኳችሁ የአቡፒስና የቤላሩስ ህልም ፍቺ እውነታው ከጌታ የተሰጠኝ ዕውቀት ነው። ፈጥሬ የምናገረው ምንም የለም። አላህ ሁላችንንም ይዘንልን፣ አቡፒስንም ይማረው። ይህንን እንዴት ልታውቅ ቻልክ ዮሴፍ? ድግምት ነው፣ የሰይጣን ሴራ ነው። የኔ የነብይነት ተልእኮ ለተምታታባቸው ሁሉ መንገድ ይሰጣል። የምትፈጽመው ወንጀል ራስህን ከመጉዳት ውጪ ማንንም አይጎዳም። ወንጀለኛው አንተ ነህ፣ ደጋሚ፣ ጠንቋይ፣ አስመሳይ። እኔ ያንተን ዝባዝንኬና አዋጅህን የምቀበልህ ሞኝ አይደለሁም። አንተ እንደውም ከአጭበርባሪም በላይ ሌባ ነህ። በጣም ጥሩ የተከበርከ ዮሴፍ፣ አንዳንድ የምትነግረን ማስመሰያዎችና ማታለያዎች ይኖሩሃል። እስቲ ስንት ዓመት እንደተፈረደብህ ንገረኝ። እድሜ ልክ። ዛዊራይ የተረሱ ሰዎች ቤት ናት።
አንድም ሰው እንዲህ በቀላሉ አይወጣም። አዳም ጠይኝ ዙልኪፍታ፣ በቅርቡ ከዚህ እስር ቤት ትወጣለህ። ምን አልክ? አዎ፣ ከእስር ነፃ መሆንህ ከእኩይ ምግባርህ እንዲገላግልህ እመኛለሁ። ቅዠቱን ሰማችሁት? የዩዘር ሲፍ ቃል ሐሰት ሆኖ እዚሁ ብትበሰብስ ምኞቴ ነው። ጥፋ ከፊቴ። የምትለው እውነት ከሆነ በእውነተኛነት አምናለሁ። ከግብፅ ጠንቋዮች ሁሉ የበላይ መሆንህንም መሰከራለሁ። ሙታን አይሰሙም። እውነተኛ ንግግርና ትክክለኛ አንደበት እነሱ ጋር ቦታ የለም። የእውነትን ጥሪ ሲሰሙ ጀርባቸውን ያዞራሉ፣ ካልሆነም ተናጋሪውን ደጋሚና አታላይ ይሉታል። እባካችሁ አንድ ጊዜ ለአቡፒስ ምሕረትና እዝነትን እንለምንለት። አላህ ሆይ የአቡፒስን ነፍስ ተቀበላት፣ ወንጀሉን ሁሉ ይቅር በለው፣ እዝነትህንም አትንፈገው። እመልልሻለሁ፣ አቡፒስ ይህን ክስተት በህልሙ አይቶት ነበር። ይህም እውነት እንደሚሆን ዩዘር ሲፍ ነግሮት ነበር። ለምን ባለቤቴ የምስኪኑ እባክሽ ታዩ ታዩ። አንቺ ራስሽ ዞር በይ፣ በፍጥነት ከዚህ ቦታ ዞር በይ። ለምን ራሴ እንኳን አያርፍበትም? ይህ የኛ ፍላጎት፣ ትእዛዙ ከበላይ ነው። ጥፊ ከፊቴ፣ ዞር በይ። አሁኑኑ ሂጂ። Thank you.
ንዙል ኪፍታ ዛሬ ከዚህ ስር ቤት በነጻ ተለቀቀል። እኔ ነኝ ነጻ? እኔ ነጻ? አንተ የተሳካልህ ጠንቋይና አጭበርባሪ ነህ። በግብጽ ምድር ሁሉ የሚደርስብህ የለም። እኔ በስርቆት ወንጀል ተከሰ ለ12 ዓመት እዚህ ታስረሃል። የእድሜ ልክ ተበይኖብህ እንደነበረም ይታወሳል። ነገር ግን የቤታሙን አገልጋዮች ምህረት እንድታገኝ ጥያቄ አቀርበዋል። ስትፈጽም የቆየሃቸው ወንጀሎችን እንደምትተው በመተማመን የቤታሙን አገልጋይ እንድትሆን ፍላጎት አሳይተዋል። የቤታሙን አገልጋዮች ግምት የተሳካ እንደሚሆን ተስፋ አደርጋለሁ። ራስን አስተካክል። ገብቷል? አሁንም በድጋሚ የዩዘር ሲፍ ቃል እውን ሆነ። በሱ ላይ ያለኝ እምነትና እርግጠኝነት ከቀን ወደ ቀን እየጨመረ ነው። እነዚህ ሁሉ የአላህ ነብይ ለመሆኑ ምስክር ናቸው። አንተ የአላህ ነብይ የምትመክረን ነገር ይኖራል? አንዳንድ ጊዜ የአላህ ነብያት ስህተት ላይ ያሉ ሰዎችን ለማቅናት አይታደሉ። ሙታን እውነትን የሚሰሙበት ጆሮ አልታደሉ። ቢያደምጡ እንኳን ጆሮአቸውን ይይዛሉ፣ አሊያም ደግሞ ያስተባብላሉ፣ ወይም ደጋሚና ውሸታም እያሉ ይሳለቃሉ። ምን ተፈጠረ አለቃዬ? ሰላም አይደል? ብዙ አሳሳቢ አይደለም። እኔ በል ተንቀሳቀስ። የተከበርከው አለቃዬ፣ የቤታሙን አገልጋዮች በግብጽ ሕዝብ ላይ የሚያደርሱበት በደልና ብዝበዛ ሊያቆም አልቻለም። ለዚህ ስር የሰደደ ችግር እኔ ራሴ መፍትሄ አበጅለታል። እስትንፋሴ እስካለች ድረስ ከቤታሙ ለዚህ ነገር ለምን አንድ መድኃኒት አትፈልጉለትም? ጉዳዩ ወደ ሌላ ነገር ሊያመራ ይችላል። አሙንና አገልጋዮቹ የችግር ሁሉ መሰረት ሆነዋል። ባሮችን መቆጣጠር የተሳነው አምላክ ክፉን መገድ እንዴት ይቻለዋል? ይህንን እምነት ለመቀየር በጥልቀት ልታስቡበት ይገባል። የአሙን እምነት ከጥንት የግብጽ እምነቶች አንዱ ነው። በዚች አጭር ጊዜ ውስጥ ይህን ማድረግ ይቻለናል? የተከበርከው አባቴ፣ ግብጽ ውስጥ አሙን እስካለና አገልጋዮቹ እስካሉ ድረስ ሰላም አይኖርም። ከዚህ ነገር ነፃ ሊያወጣን የሚችል አንድ ወጣት እስረኛ ቃል ወደዚህ ልጥራውና አገልግሎት እንዲሰጠን ላደርግ ይፈልጋል። የቤተ መንግስቱን ሐኪም አሁኑኑ ጥሩ። ፈጠን በል፣ ቶሎ በሉ፣ ፍጥነት። ቤላሩስ ለግብጽ ንጉሥ አሚናውቲቭ መልእክትን ያደርሳል መሰለኝም። ምን ተፈጠረ? ምናልባት ረስቶ ይሆናል። ይህን የሚያክል አሳሳቢ ጉዳይ ረስቶ ነው ማለት ይቻላል? ሰዎች የሚፈጽሙትን ጉዳይ እንዲመርጡ ሁሌም እድል አይሰጣቸውም። መልእክቱን እንዲያደርስ አልፈቀደለት ይሆናል። አልገባኝም።
ማን ነው እሱ? ለዩዘርሲ ፍሬሎችን ምልጃ የማይፈቅድለት በፍጹም ከሱ አምልኮ እንዳይርቅ የሚፈልገው እሱ ቤላሩስን ነገሩን እንዳያስታውስ ለማድረግ ቻይ ነው። ምን ነበር ያልኩት? ስለማን እየተናገርኩ ነበር? ያሚናዊት አራተኛ መውደቅ ነው ያስረሳኝ። ምን ነበር ለማለት ይፈልኩት? ምን አግኝቶት ነው ሐኪም ሲናሄ? አንተ ንጉሱ ብቸኛ ሐኪም ነህ። ባዙሪትና ጭንቅላት ህመም ህክምና የተካንክን አልጋ ወራሹን ማዳን እንደምን ተሳነ? የትኛውም ጠቢብ የትኛውም ሐኪም አንዳንድ በሽታዎችን ማዳን አይቻለው። ይህም ህመም ሁሉ አልጋ ወራሽ አሚናብቲብ ህመም ራስን መሳት ነው እንዴ? አይደለም፣ ሌላ ነው። የዚህን ተመሳሳይ በሽታ የሚያድን ሌላ መድኃኒት ቢኖረኝም ይህንን ግን መፈወስ አልቻልኩም። ታዲያ ከህመሙ የሚፈውሰው ሌላ መድኃኒት ልታገኝለት አይገባም? ይህንን መድኃኒት በጋራ ፈልገን ካለበት ከባድ በሽታ ልንፈውሰው ይገባል። የቤተ አሙን ጠንቋዮች ፈውሱን የሚያገኙለት ይመስለኛል። የጠንቋዮች መድኃኒት ለእኔ አያስፈልገኝም። ሁሉም ላይ ማዕት ይውረድባቸው፣ በአገልጋዮቹም በጠንቋዮችም ላይ ማዕት ይውረድ። ከእርሳቸውን ከመሙላትና ሌላውን ከማሰቃየት ውጭ ሥራ የላቸው። አሙንና አገልጋዮችን እንዲማብጠልጠልማ አይፈቀደልህም። በቃ ሽመቤት፣ ለአሙንና ለአገልጋዮች የሚቆረቆርላቸውን ሰው ከፊቴ ማየት አልፈልግም። ሂጂልኝ ከዚህ። የአሙን እምነት እንደ ባለቤቴ ያለ አማኝ በቤተ መንግሥት ውስጥ እስካለው ድረስ በጭራሽ ሥርዓቱን ማጥፋት አይቻለኝም። ታላቁ አሙን ሆይ፣ እኔ ካንተ ሌላ ተስፋ የለኝም። ለምን ብቻዬን ተውከኝ? ላንተ ያስገባሁት ስለትና ስጦታ አነሰ? የሚገባህን ያህል አላመለኩህም? ያስገባሁትን ወርቅና ሉል ሁሉ አልቆጠርክልኝም? ከሁሉ በላይስ ምግብና መጠጥን ያልነበርኩም የምገብረው? ታዲያ ለምን እርዳታ ራቀኝ? የምንፈልገውን ካልፈጸምክልን፣ ፊትህን ካዞርክብን፣ እዝነትህ ከከዳን መሸሻችን ወዴት ነው? ይቅርታ እመቤቴ፣ አንቺ እኮ የአሙን ባለቤትና አገልጋይ ነሽ። ሌላን ሰው ልብሽ ውስጥ አስቀምጠሽ እንዴት ይረዳሻል? አንቺ እርኩስ፣ ለምን ሁሌ ትነዘንዥኛለሽ? ቤተ አሙን ሆኜ በአሙን ስም አገልጋዮቹ ጸያፍ ድርጊት ሲፈጽሙብኝ ነውር አይደለም? ዩዘርሲፍን ማፍቀሬ ነው ነውሩ? ታዲያ ምንድን ነው ችግሩ? አገልጋዮች እኮ ያሙን ናቸው። በቃ ሻፍሽን ዝጊ፣ ምንም መስማት አልፈልግም። እሺ እመቤቴ፣ አንቺን ወደ ትክክለኛ አቅጣጫ መውሰዴ የሚያስቆጣሽ ከሆነ አላደርገውም። ይህን የምትፈጽሚው አንቺ ነሽ። ልቤን ከማድማትና ሰውነቴን ከመጨረስ እስኪ ነጻ የምወጣበትን መንገድ አሳይ። ልትሰሚኝ አልፈቀድሽም እንጂ ከዚህ ቀደም መንገድ አሳይችሽ ነበር። ኩቲባር እስር ቤት እንዲያስገባው እንደጠየቅሽው ሁሉ እንዲያስወጣው ለምን አትጠይቂውም? ለምን ትናንትና እስር ቤት እንዳስገባው ጠየቅሽኝ፣ ዛሬ ደግሞ ምን ተገኝቶ ከእስር እንዳስወጣው ፈለግሽ ቢለኝስ? የምትየው ሁሉ ግራ ያጋባል ካሊማማ። ካሊማማ
አቤት መቤቴ። ፊቴ ችግር አለው ወይስ ከመስታወቱ ነው? በጭራሽ መቤቴ፣ ትንሽ መቆነጃጀት ብቻ ነው የሚጠይቀው። ስለዚህ ፊቴ እየረገፈ ነው ማለት ነው? ሐዘን እንዲህ ካበላሽኝ። ዩዘርሲፍ ከእስር ሲወጣ በምን ፊቴ ነው የማየው? ራስሽን እንዲህ አትቅጪ። ከግብፅ ወይዛዝርት ሁሉ በላቀ ቆንጆና ወጣት ነሽ። ይህንን መከራ ከዚህ በላይ መሸከም አልችልም። መንገድ ማግኘት ይኖርብኛል። ዩዘርሲፍ እንዴት እንዲህ ሰበረሽ? እጁን ወደ አንቺ እንዳልሰነዘር አይቼዋለሁ። በራስሽ ነው የተሰበርሽው። እንደኔው ማለት ነው። እንዴት እንደነበር ትዝ ይልሻል? እንዴት ያለ ህይወት ነው! ምዕራብ መቃብር ውስጥ ያሉ ሙታን ከዚህ ቤት ይሻላሉ። የዚህን ቤት ስሜትና ሀሴት የበከለችው ራሷ ናት። ለሐኪም ሲኖዬ ሰው ላኩበት። የታላቁ ኩቲባር ጤና ደህና አይመስልም። አይቼዋለሁ። እኔ ምን ማድረግ እችላለሁ? እሱ እኔን ሳይሆን ሐኪም ነው የሚፈልገው። እኔን ማየት በሽታውን ያብስበታል። የልብ ምቱ በጣም ኃይለኛ ነው የተከበሩ አለቃዬ። ለጊዜውም ቢሆን ከብስጭት መራቅ ይኖርቦታል። እረፍት ያስፈልጎታል። አንዳንድ መድኃኒቶችን አዝሎታል። ታዲያ በስርዓት ሊወስዱት ይገባል። መድኃኒቱ እስኪያልቅ ከባድ ስራ ከመስራትና ከብስጭት መቆጠብ ይኖርቦታል። ምን እያደረጉ ነው አለቃዬ? ጤናው አስጊ ደረጃ ላይ ነው። እረፍት ያስፈልጎታል እያልኩ ነው። የሐኪም ሲኖዬን ሕክምና ሙሉ በሙሉ ባምንበትም ለማረፍ ጊዜ የለኝም። በዚህ ሁኔታው መንቀሳቀስ አደጋ ነው። የግብፅን ችግር ለመፍታት ቀን ከሌት መስራት ይጠይቃል። ከእረፍት ውጪ ያሉትን ትዕዛዛትህን ለማክበር ቃል እገባለሁ። እኔ በዚህ ነገር ላይ የለሁበትም። ስለሚፈጠረው ችግር ተጠያቂ እንዳያደርጉኝ አስቀድሜ ነግሬዎታለሁ። ለስላሳ ድንጋይ ስንዴውን እንዴት እንደሚፈጨው ትመለከቻለሽ ካሊማማ? ጊዜም ቢሆን በሰው ልጅ ላይ እንዲሁ ነው።
ዩዘርሲፍ በስር ባሳለፋቸው ዘመናት ተጎሳቅላ ባልቴት መሰለች እኮ። ወንጀሉ የራሷ ነው። ዩዘርሲፍን ከእስር ቤት ለማስገባት ያላደረገችው ነገር የለም። በራሷ ላይ መከራ መጣች። ራሴ ሊፈነዳ ነው። ስቃዩን አልቻልኩትም። ሲኖሄን ጥሩልኝ። ይህ ራስህን እየጎዳህ ነው አለቃዬ። ይሄው አለቅጥ እየጠጣህ ራስህን ታጠፋለህ። ራስህን የሚያመህ በዚህ መጠጥ ምክንያት ነው። ህመሜን ሁሉ የሚያበርድልኝ ይህ መጠጥ። ይህማ ባይኖር ራስ ምታቱ ይገለኝ ነበር። የግብፅ ንጉሠ ነገሥት ላይ ሰላም ይስፈን። ቀዝቀዝ ያለ ውሃ በብርጭቆ አምጡልኝና መድኃኒቱን ይውሰድ። የህመሜን መድኃኒትና ምክንያት በደንብ አውቀዋል። ወይስ መድኃኒቱን እያወቅ ማዳን አልፈለክም? ምክንያትህማ ከመጠን ያለፈ መጠጥ ነው አለቃዬ። ይህንን በተደጋጋሚ ነግሬዋለሁ እመቤቴ። ነገር ግን ንጉሠ ነገሥቱ የዚህን ደካማ ባሪያ መፍትሄ ሊቀበሉ አልፈለጉ። እኔ ችግሬን አውቀዋለሁ። ይህን ራስ ምታት የሚያስታግስል እሱ ብቻ ነው ሁሉ እንጂ አያድንህ። በቃ በመጠጥ አታማኸኝ። አሁን ከስቃይ ታድነኛለህ ወይስ አታድነኝም? ይህንን መጠጥ ማተው ከሆነ አለቃዬ፣ ጭንቅላት ውስጥ ያለውን ችግር ማውጣት አንችልም። ይህ ደግሞ ሕይወትህን አደጋ ላይ ይጥላል። ጭንቅላቴ ውስጥ ገብታ የምታሰቃየኝ ትል የቤተ አሙን አገልጋዮች ወንጀል ናት። እነሱን እስካላስታገዝኳቸው ድረስ እመሜ ፈውስ አገኝም። አይሆንም፣ አልፈቅድልህም። ራሴን ከከፈትከው በኋላ ያለው ችግር ከባድ ነው። በቃ ይህንን መጠጥ ብትተወውስ? አልተውም፣ መጠኑን እቀንሳለሁ። ምንድን ነው የሰጠኸኝ? ቤላሩስ፣ ካሁን በኋላ እንዲህ ያለ ጣፋጭ መጠጥ ማምጣቱ እንዲያቆም ንገሩት። ከባድ ነገር የሚከሰት ይመስለኛል። ልትጠነቀቅ ይገባል። በቃ እንዲህ እድሜ ያጠረ ማለት ነው። አሚናውቲብ
እያደረክ ነው ዩዛርሲ? እየተንከባከብኩት ነው። በህይወት ሙሉ ማድረግ ያለበት ነገር አበባንም ይሁን ሰውን ቢንከባከብ ለዩዘርሲ ምንም ልዩነት የለው። አልሰማችሁ? ውጡልኝ ብያለሁ። አንተ ቆይ፣ ላናግርህ ፈልጋለሁ። በደንብ አዳምጥ። እናትህ በአሙን ላይ እምነቷ የበረታ ነው። በሚስጥራዊ ጉዳዮች ላይ እንዳትገባ። ከሞትኩ በኋላ ራሴ ባስገነባሁት የቀብር ቦታ ላይ ቅበሩኝ። ከኔ ጋር የአሙንን ጣዖት እንዳትቀብሩ። እኔ በአሙን ማመን አቁሜያለሁ። አገልጋዮቹ አደገኛ ፍጥረታት ናቸው። አሙንን የመረጡት የራሳቸውን እርኩስ ፍላጎት ለማስፈጸም፣ ፍላጎታቸውንም ለማስጠበቅ የማይሰሩት ወንጀል የለም። በፍጹም በፍጹም እንዳታምናቸው። ሚስጥርህን ሁሉ ለኩቲባር አማክር። እሱ በፍጹም አያታልልህም። አደራህን እናትህን አክብራት፣ ነገር ግን ምስጢርህን አታካፍላት። ኒፈርቲቲን በደንብ ተንከባከባት፣ ብዙ ልጆችንም ውለድ። አደራ ዘሬ እንዲቋረጥ አታድርግብኝ። የግብፅን ሕዝብ ጉዳይ አደራ ልጄ። እነዚህ አደራዎቼ ናቸው።
የስልጣን ነገር ይገርማል። እንደ ፀሐይ መውጣትና መግባት አይነት ነው። ዛሬ ያሚናውቲ ሶስተኛ ፀሐይ ጠለቀች። ነገ ደግሞ ያሚናውቲ አራተኛ ብቅ ትላለች። ዛሬ ያሚናውቲ ሶስተኛ ከመቃብር በታች ሲወርድ፣ ነገ ደግሞ ያሚናውቲ አራተኛ ቦታውን ይዛል። Thank you.